የኢትዮጵያ መንግስት ባለስልጣናት ኢትዮጵያ ለሶማሌላንድ ራስ ገዝ የሀገርነት እውቅና የመስጠት ሀሳብ እንደሌላት ለዲፕሎማቶች መግለጻቸውን ጠቅሰው የሶማሊያ ዜና ምንጮች ዘግበዋል የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሱ ታደሰ ከአንድ ወር በላይ ጠፍተው ትናንት ወደ ቤታቸው መመለሳቸው ተዘገበ በአዲስ አበባ ለሚገኙ መምህራንና የትምህርት ቤት አመራሮች የሙያ ብቃት ምዘና ከነገ ጀምሮ ይሰጣል ተባለ አንድ የአሜሪካ ወታደር በሩሲያ በስርቆት ወንጀል ተከሶ ፍርድ ቤት ቀረበ የእስራኤል ጦር ጋዛን ከግብፅ ጋር የሚያገናኘውን ወሳኝ ማቋረጫ ተቆጣጠረ ሰላም ጤና ይስጥልኝ የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እየቀርብ ያለው አብራችሁን ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የአቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እንዲሁም የደውል ምልክቷን በመንካት ኖቲፊኬሽን በጊዜው ወደ እናንተ እንዲደርስ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ የኢትዮጵያ መንግሥት ባለሥልጣናት ኢትዮጵያ ለሶማሌላንድ ራስ ገዝ የሀገርነት እውቅና የመስጠት ሀሳብ እንደሌላት ለዲፕሎማቶች መግለጻቸውን ጠቅሰው የሶማሊያ ዜና ምንጮች ዘግበዋል የሶማሌላንድ ባለስልጣናት ከኢትዮጵያ ጋር የተደረሰው የባህር በር የመግባቢያ ስምምነት ተግባራዊ ሊሆን እንደተቃረበና በሁለት ወራት ውስጥ የመጨረሻ ስምምነት ሊፈረም እንደሚችል በቅርቡ መግለጻቸው አይዘነጋም ሆኖም የኢትዮጵያ መንግሥት በሶማሌላንድ በኩል ለሚሰጡ መግለጫዎች በይፋ የሰጠው ማረጋገጫ ወይም ማስተባበያ የለም በተከታይ መረጃ የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሡ ታደሰ ከአንድ ወር በላይ ጠፍተው ትላንት ምሽት ወደ ቤታቸው ተመለሱ የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሱ ታደሰ ከወር በላይ ጠፍተው ትላንት ምሽት ወደ ቤታቸው መመለሳቸውን የመረጃ ምንጮች ጠቁመዋል ፕሬዝዳንቱ በዩኒቨርሲቲው የአማርኛ ቋንቋ ትምህርት እንዲዘጋ አድርገዋል በሚል በታጠቁ የፋኑ ኃይሎች ከቤታቸው ተወስደው ከወር በላይ ቆይተው እንደተመለሱ ምንጮቹ ጨምረው ገልጸዋል ከነመኪናቸው ወደ ቤታቸው መመለሳቸው የተገለጸው ፕሬዝዳንቱ በምን ስምምነት እንደተለቀቁ በግልጽ የታወቀ ነገር የለም በቀጣይ መረጃ በአዲስ አበባ ለሚገኙ መምህራንና የትምህርት ቤት አመራሮች የሙያ ብቃት ምዘና ከነገ ጀምሮ ይሰጣል ተባለ የሙያ ብቃት ምዘናውን የከተማ አስተዳደሩ ትምህርት ቢሮና የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በጋራ እንደሚሰጡ ተገልጿል ምዘናው በፈቃደኝነት ለተመዘገቡ 18591 መምህራንና የትምህርት አመራሮች ከነገ ሐሙስ ግንቦት 1 2016 ዓ ም ጀምሮ በተመረጡ የመፈተኛ ጣቢያዎች መሰጠት ይጀምራል ተብሏል ተመዛኞች ስልክና የትኛውም ዓይነት የኤሌክትሮኒክስ ዕቃዎች ይዘው ወደ መፈተኛ ክፍል መግባት አይችሉም ተመዛኞች የታደሰ መታወቂያ በመያዝ ፈተናው ከሚጀመርበት ከጠዋቱ ሁለት ሰዓት ተኩል አንድ ሰዓት ቀደም ብሎ በምዘና መስጫ ቅጥር ግቢ ውስጥ መገኘት ይኖርባቸዋል ተብለዋል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኦነጋ አመራር አቶ በቴ ውርጌሳ ግድያ ላይ የጀመረውን ምርመራ ለማቋረጥ እንደተገደደ ለኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በጻፈው ደብዳቤ መግለጹን ጠቅሶ አዲስ ስታንዳርድ ዘግበዋል የኮሚሽኑ መርማሪ ቡድን ምርመራውን ያቋረጠው በመቂ ከተማ የመንግሥት የጸጥታ ኃይሎች በግድያው እጃቸው እንዳለበት የሚያሳዩ ምስክሮችን ቃል መቀበል ከጀመረ ከሦስት ቀናት በኋላ እንደሆነ በደብዳቤው ላይ እንደተጠቀሰ ዘገባው አመላክተዋል ግድያው በተፈጸመበት ምሽት የጸጥታ ኃይሎች በከተማዊ የባጃጅ እንቅስቃሴ ማገዳቸውን ስድስት የጸጥታ ኃይሎችና ሁለት ባለሥልጣናት ጌሳ ባረፉበት ሆቴል አልጋ መያዛቸውንና ከአንድ ፒካፕ ተሽከርካሪ የወጡ የጸጥታ ኃይሎች በአንድ ግለሰብ ላይ እኩል ሌሊት ላይ ከከተማው ወጣ ባለ ቦታ ላይ ግድያ መፈጸማቸውን ምስክሮች እንደገለጡ ደብዳቤው ይዘረዝራል ቡድኑ ምርመራውን ያቋረጠው በክልሉ የጸጥታ ኃይሎች ተጽዕኖ እንደሆነም ተገልጿል በሌላ መረጃ በኤርትራ የአሜሪካ ኤምባሲ ለሰባት ዓመታት አቋርጦት የነበረውን የቪዛ አገልግሎት በቀጣዩ ሳምንት እንደገና እንደሚጀምር አስታውቋል ሆኖም በኤርትራ መንግስትና በገዢው ፓርቲ ከፍተኛ ባለስልጣናት በሚስቶቻቸውና ከ21 ዓመት በታች በሆኑ ልጆቻቸው ላይ የተጣለው የቪዛ ማዕቀብ እንደሚቀጥል ኤምባሲው ገልጧል አሜሪካ ኤርትራ በሰሜኑ ጦርነት ከነበራት ሚና ጋር በተያያዘ በአንዳንድ ከጦርነቱ ጋር ግንኙነት በነበራቸው ባለስልጣናት ላይ የገንዘብ ዘውውር እገዳና ሌሎች ማዕቀቦችን መጣሏም አይዘነጋም በውጭ መረጃ የእስራኤል ጦር ጋዛን ከግብፅ ጋር የሚያገናኘውን ወሳኝ ማቋረጫ ተቆጣጠረ የእስራኤል ጦር በጋዛና ግብፅ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ ነው ተብሏል የእስራኤል ጦር ጋዛን ከግብፅ ጋር የሚያገናኘውን ወሳኝ ማቋረጫ ተቆጣጥሯል ዓለም አቀፍ አደራዳሪዎች እስራኤልና ሐማስ ተኩስ ለማቆም እንዲስማሙ ጥረት እያደረጉ ባለበት ወቅት የእስራኤል ጦር በጋዛና ግብፅ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ ነው ተብሏል ሐማስ እስራኤል ጥቃት በመክፈት በካይሮ እየተካሄደ ባለው የተኩስ አቁም ድርድር ላይ አሉታዊ ተጽዕኖ እያሳደረች ነው ሲል ከሷል ሐማስ የእስራኤል ወታደሮች ለተገደሉበት የሮኬት ጥቃት ኃላፊነቱን ወስዷል ዓለም አቀፍ የእርዳታ ድርጅቶች ወደ ደቡባዊ ጋዛ የሚያደርሱ ሁለት ማቋረጫዎችን ማለትም ኬረም ሻሎምንና ራፋን መዝጋት የእርዳታ ክምችት እየተመናመነ ያለበት ጋዛ ምንም ዓይነት እርዳታ ከውጭ እንዳታገኝ የሚያደርግ ነው ብለዋል የእስራኤል ጦር ራዲዮ የእስራኤል ጦር በፍልስጤም በኩል ያለውን የራፋ ማቋረጫ ዛሬ ጠዋት መቆጣጠሩን ያስታወቀ ሲሆን ጦሩ የለቀቀው ቪዲዮ ደግሞ ታንኮቹን ሲያንቀሳቀስ ያሳያል እስራኤል የራፋ ከተማን ከማጥቃት እንድትቆጠብ ዓለም አቀፍ ጫና ቢደረግባትም ሐማስን ከምድረ ገጽ ለማጥፋት ያለመችው እስራኤል የሐማስ የመጨረሻ ምሽግ የሚገኝበትን ራፋን ማጥቃት ጀምራለች ሐማስ ኳታርና ግብፅ ያቀረቡትን በሦስት ምዕራፍ የተከፋፈለ የተኩስ አቁም ስምምነት ዕቅድ እንደተቀበለው አስታውቋል ይህ እቅድ ሐማስ ታጋቾችን በመልቀቅ በምላሹ እስራኤል ፍልስጤማውያን እስረኞችን እንድትፈታ መንገድ መክፈት ዘላቂ ተኩስ አቁም ማድረግና የእስራኤል ጦር ሙሉ በሙሉ ከጋዛ እንዲወጣ ማድረግ የሚሉ ነጥቦችን አካቷል ነገር ግን የተኩስ አቁም ስምምነት እቅዱ ትክክለኛ ፍላጎቷን ያላገናዘበ መሆኑን የገለጸችው እስራኤል አልተቀበለችውም ከኳታርና ገብጽ ጋር በመሆን የአደራዳሪነት ሚና ስትጫወት የነበረችው አሜሪካ የሐማስን ምላሽ እያጤነችው እንደምትገኝና በጉዳዩ ላይ ከመካከለኛው ምስራቅ አጋሮቿ ጋር እንደምትመክርበት ገልጻለች አንድ የአሜሪካ ወታደር በሩሲያ በስርቆት ወንጀል ተከሶ ፍርድ ቤት ቀረበ በሩሲያ ውስጥ በስርጎት ወንጀል የተከሰሰው ጎርደን ብላክ የተባለው የአሜሪካ ወታደር ከባድ ጉዳት ማድረሱን የሩሲያ ፍርድ ቤት ገልጿል ፔንታጎን ያለ እውቅና ወደ ሩሲያ ሄዷል ያለው የብላክ እስር ዜጎቿ ወደ ሩሲያ እንዳይሄዱ ስታስጠነቅቅ ለነበረችው አሜሪካ ተጨማሪ ራስምታት ሆኖባታል ወታደሩ በሩሲያዋ የምስራቅ የወደብ ከተማ ቮስኮ ከባለፈው ሳምንት ጀምሮ በእስር ላይ ይገኛል የቮስኮ ዲስትሪክት ፍርድ ቤት ባወጣው መግለጫ እንዳስታወቀው የሩሲያዊ ዜጋ ንብረት በመስረቅ ጉዳት ያደረሰውን ብላክ እስከ ሐምሌ ድረስ ጥብቅ ቁጥጥር እንዲደረግበት ወስኗል ፍርድ ቤቱ ቁጥጥር እንዲደረግበት የወሰነው ብላክ በቅድመ ምርመራ ወቅት ተጨማሪ ጉዳት እንዳያደርስ ወይም እንዳያመልጥ ለማድረግ ነው ተብሏል ፍርድ ቤቱ ቀደም ሲል ወታደሩ ጎርደን ብላክ እንደሚባል ይፋ አድርጓል መቀመጫውን ደቡብ ኮሪያ አድርጎ የነበረው ይህ ወታደር በሩሲያ የሩቅ ምስራቅ የወደብ ከተማ ቮስቶክ ከምትኖር ሩሲያዊት ሴት ጋር በኢንተርኔት አማካኝነት ተዋውቀዋል ይህን ተከትሎ ሁለቱ በደቡብ ኮሪያ ይገናኛሉ አሜሪካዊው እሷን ለማግኘት ቮስ ከመጣ በኋላ በሁለቱ መካከል አለመግባባት ሲፈጠር ገንዘብ እንደ ሰረቃት በመግለጽ ለፖሊስ አመለከተች ወታደሩም ወደ መጣበት ለመመለስ በአንድ ሆቴል ውስጥ ትኬት እየገዛ በነበረበት ወቅት በፖሊስ ቁጥጥር ስር ሊውል ችሏል። ፔንታጎን ወታደሩ ወደ ሩሲያ ያለ ፍቃድ በመግባት የጦር ሕግ ጥሷል ብለዋል የአሜሪካው ፕሬዚዳንት ጆ ባይደን ሞስኮ የወል ስትሪት ጋዜጠኛውን ኢቫን ገርዥኮቪችን ጨምሮ በርካታ አሜሪካውያንን እንድትለቅ እያግባቡ ነው ባለፈው ዓመት በፌዴራል ሴኩሪቲ ሰርቪስ የታሰረው የ32 ዓመቱ ገርሽኮቪች ከቀዝቃዛው ጦርነት ወዲህ በሰላይነት ተጠርጥሮ ሩሲያ ውስጥ የታሰረ የመጀመሪያው አሜሪካዊ ጋዜጠኛ ነው ጋዜጠኛው የሚሰራበት ጋዜጣና አሜሪካ ሰላይ ነው የሚለውን ክስ አይቀበሉትም የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሎ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ